Consider the n equal to 5 state of hydrogen atom. Using the Bohr model, calculate the radius of the electron orbit, the velocity and the energy of the electron. አሁን ኤሌክትሮኑ በአምስተኛ ስቴት ነው n equal to 5 ወይንም በአምስተኛ ኦርቢት ላይ ነው ያለው። ስለዚህ ከዚህ በመነሳት አንደኛ የኤሌክትሮን ኦርቢቱ ራዲየሱ አሁን n equal to 5 ማለት ከሴንተር 5 ርቆ ማለት ነው። ስለዚህ ከሴንተር ይሄ አምስተኛው እቺኛው ራዲየሱ በዛው ልክ ያለው ርቀት ነው። ራዲየሱን በየትኛው ኢኩዌሽን ነው የምናገኘው? ራዲየስ n ስኩዌር ታይምስ ኮንስታንት ነው። ያቺ ኮንስታንቷ 0.53 አርምስትሮንግ ናት። 0.53 አርምስትሮንግ ታይምስ n ስኩዌር ራዲየስ ኢኳል ቱ 0.53 አርምስትሮንግ n ስኩዌር n እዚህ ጋር 5 ነው። 5 ስኩዌር 25 ሲባዛ 0.53 አርምስትሮንግ 25 ስኩዌር 25 ጊዜ 0.53 ስንት ይሆናል? 15.24 ይሆናል። 15.24 አርምስትሮንግ ማለት 10 the power of -10 ነው። ስለዚህ 15.24 ታይምስ 10 the power of -10 ሜትር ይሆናል። እቺን ነጥብ ወደዚህ ወደ ሌፍት ስናመጣ እዚህ አንድ እንደምራለን ፓወር ላይ ስንት ይሆናል? 1.524 ታይምስ 10 the power of -10 plus 1 -9 ሜትር ይሆናል። -9 ደግሞ ናኖ ነው። ስለዚህ 1.524 ናኖ ሜትር ይሆናል ራዲየሱ። ሌላው the velocity ኤሌክትሮኑ እዚህ አምስተኛው ኦርቢት ላይ ሆኖ የሚሽከረከርበት ቬሎሲቲው ምን ያህል ነው? ያው ቬሎሲቲ ምን ፎርሙላ አለ? ቬሎሲቲ ኢኳል ቱ nh ኦቨር 2 ፓይ mr ነው። ስለዚህ መተካት ነው። ቬሎሲቲ ኢኳል ቱ n አምስተኛው ነው 5 ታይምስ h ፕላንክስ ኮንስታንት 6.63 ታይምስ 10 the power of -34 over 2 pi 2 times 3.14 times mass of electron 9.11 times 10 the power of -31 ነው times ራዲየሱን ስንት አገኘን? 1.524 ናኖሜትር ነው አይደል? times 10 the power of -9 ማለት ነው ናኖሜትር ማለት ይሄ ነው። እሺ ስናበዛ ሁሌ ፓወር 10 the powerን ለብቻ ነው። እዚህ ጋር 10 the power አለ፣ እዚህም 10 the power of አለ። ሌሎችን ደግሞ ለብቻ ነው። እዚህ 5 ጊዜ 6.63 ይባዛል። ከዛ 2 ጊዜ 3ቱም 4ቱም ተባዝቶ ከላይ ያለውን ከታች ላለው ማካፈል ነው። ቶታል ስንሰራ 5 ጊዜ 6.63 ሲባዛ 33.15 ይሆናል ታይምስ 10 the power of -34 አለ ከላይ ኦቨር ከታች ደግሞ 2 ጊዜ 3.14 ሲባዛ 9.11 በካልኩሌተር 87.189 ይሆናል። ይሄም ተጨምሮ ሲባዛ አራቱ ስለዚህ 10 the power of -31 ነው። -9 ይደመራሉ። -31 ሲቀነስ 9 ታይምስ 10 the power of -40 ይሆናል። እሺ 33.15ን እንደዚህ ስናካፍል 0.38 ታይምስ ይሄ -40 ወደ ላይ ሲሄድ ፕላስ 40 ይሆናል። ስለዚህ -34 ላይ 40 ሲደመር 10 the power of 6 ነው የሚሆነው። እሺ እቺኛዋ ነጥብ ወደዚህ ስትሻገር 3.8 ትሆናለች። ወደ ቀኝ ስንመጣ አንድ እንቀንሳለን ከፓወሩ 10 the power of 5 ይሆናል። ስፒድ ነው አይደል? ሜትር ፐር ሰከንድ ቬሎሲቲ ይሆናል። ሌላ ደግሞ የተጠየቅነው ኢነርጂ በዚህ በአምስተኛው ላይ ኢነርጂ ምን ይሆናል? En ምንድነው ፎርሙላው? ኔጌቲቭ RH ኦቨር n ስኩዌር ነው አይደል? ስለዚህ ኔጌቲቭ RH ደግሞ 2.18 ታይምስ 10 the power of -18 ነው ኦቨር n ስኩዌር 5 ስኩዌር አምስተኛው ይሄን ላይ 5 ማካፈል 2.18 ታይምስ 10 the power of -18 ለ25
2.18 ለ25 ሲካፈል 0.872 ይሆናል ታይምስ 10 the power of -18 ይሆናል እና ሶሪ 0.0872 ታይምስ 10 the power of -18 እሺ እቺን ነጥብ አንድ ሁለት ስቴፕ ወደዚህ ስናመጣ 8.72 ሁለት ስቴፕ ወደ ራይት ስለመጣን ሁለት እንቀንሳለን ከዚህ 8.72 times 10 the power of -20 ይሆናል ጁል ኢነርጂ በስንተኛ ላይ አምስተኛ ኦርቢት ላይ ያለውን ኢነርጂ እንደዚህ መስራት እንችላለን ሌላው ካልኩሌት the energies of the hydrogen electron in n equal to 1 2 3 ስለዚህ ኢነርጂ ሃይድሮጅን በ1 ላይ E1 equal to ስንት ይሆናል -2.18 times 10 the power of -18 ለስንት ማካፈል ነው ለn ስኬር ማካፈል ነው 1 ሲሆን ለ1 ስኬር ስናካፈል ያው 1 ራሱ ስለሆነ -2.18 times 10 the power of -18 ጁል ይሆናል ኢቱስ ለማን ስናካፈል ለ2 ስኬር ያ ማለት ለ4 ስለዚህ 2.18ን ለ4 በመናካፍልበት ጊዜ -0.554 ይሆናል ታይምስ እዚህ ታይምስ 10 the power of -18 10 the power of -18 ጁል እሺ እቺኛዋን ነጥብ ወደዚህ ስናመጣ ነጥቧን ስለወሰድን 5.54 ይሆናል ታይምስ አንድ ስቴፕ ስለሄድን አንድ እንቀንሳለን ታይምስ 10 the power of -19 ጁል ይሆናል እሺ 3 ብናረግስ የነ ቦታ ለ3 ስኬር ነው የምናካፍለው n ስኬር ስለሆነ ያ ማለት ለ9 ማንን -2.18 times 10 the power of -18 -2.18 ሲካፈል ለ9 በሚካፈልበት ጊዜ 0.242 ነው ኔጌቲቭ ታይምስ 10 the power of -18 እሺ ነጥብ ወደዚህ ሲሄድ -2.42 ይሆናል ታይምስ 10 the power of -19 ጁል ይሆናል ተመልከቱ ኢነርጂ ይሄ ሶስተኛው ላይ ነው ይሄ ሁለተኛው ላይ ነው የትኛው ይበልጣል ይሄኛው ሶስተኛው ላይ አንደኛው ላይ -2.12 the power of -18 ነበር ይሄ -19 ምን ይሆነ በቁጥር እያነሰ ግን ኔጌቲቭ ስለሆነ በኔጌቲቭ ትንሹ ትልቅ ነው እየጨመረ ይሄዳል ማለት ነው ከዚህ ወደዚህ እየጨመረ ስለዚህ E equal to 1 ላይ ኢነርጂ ዋኑ ትንሽ ነው እሱ ስቴት ደግሞ ግራውንድ ስቴት ይባላል ግራውንድ ስቴት ላይ ያለው ኢነርጂ ትንሽ ነው ከሌሎቹ ስቴቶች so Bohr's model also quantitatively explained the line spectra of hydrogen atom የሃይድሮጅን አተምን ያው ሃይድሮጅን አተም ላይ ነው የሰራው ላይን ስፔክትራውን የሚያጠናው ኤክስፕሌን አድርጓል በቁጥር quantitatively he proposed that the absorptions and emissions in line spectra corresponds to the transfer of the electron from one orbit to another አሁን ቅድም እንዳልነው የአብዞርፕሽን ወይንም ኢሚሽን የላይን ስፔክትራ አብዞርብ መደረግ ኢሚት መደረግ ከምን አንፃር ነው ኤሌክትሮን ከአንድ ኦርቢት ወደ ሌላው ኦርቢት ሲሸጋገር ያለ ነው energy must be absorbed for the electron to move from one orbit to another one having a bigger radius ስለዚህ ኤሌክትሮን ከአንድ ኦርቢት ወደ ሌላ ኦርቢት ከትንሽ ራዲየስ ወደ ትልቅ ራዲየስ ሲዘል ምን ያስፈልገዋል ጉልበት ያስፈልገዋል ኢነርጂ አብዞርብድ ይሆናል ይቀበላል whereas energy is emitted when an electron moves from the higher orbital level to ni ወይንም n1 ከሃየር ኦርቢታል ሌቨል ደግሞ ወደ ታች ሲዘል ኤሌክትሮን ከአምስተኛ ወደ ሶስተኛ ሊሆን ይችላል ከአራተኛ ወደ ሁለተኛ ወይ ወደ አንደኛ ሊሆን ይችላል ኤሌክትሮኑ ሲዘል ኢነርጂን ሪሊዝ ያደርጋል thus the change in energy ያለው change in energy ምን ይባላል the difference in the energy between the final and initial state of electron ያለው ለውጥ ነው በፋይናሉና በኢኒሻሉ ኤሌክትሮኑ መጀመሪያ የነበረበት እና አሁን ዘሎ ያለበት ለውጥ
ነው። ስለዚህ change in energy equal to energy final minus energy initial ብለን ነው የምንሰራው። energy final minus energy initial change in energy ይሆናል። so change in energy ምን ይሆናል? energy final ማለት energy ማለት ራሱ ኔጌቲቭ RH over n ስኩዌር ነው። ስለዚህ ኔጌቲቭ RH over n ፋይናል ስኩዌር ኢነርጂ ፋይናል ሲሆን ማይነስ ኔጌቲቭ RH over n ኢኒሻል ስኩዌር ይሆናል። ሶ እዚህ ይሄ ማይነስ በማይነስ ፕላስ ይሆናል። ሶ RH over n ኢኒሻል ስኩዌር ማይነስ RH over n ፋይናል ስኩዌር ይሆናል change in energy። በሌላ ቋንቋ ማለት ነው RH ተመሳሳይ ከሆነ RH ኮመን ስናወጣ RH ታይምስ 1 over n ኢኒሻል ስኩዌር ማይነስ 1 over n ፋይናል ስኩዌር change in energy ይሆናል ማለት ነው። RH ደግሞ ስንት ነው? ኔጌቲቭ 2.18 times 10 the power of minus 8 ነው። ስለዚህ RH ፖዚቲቭ ነው 2.18 times 10 the power of minus 18 ሲባዛ 1 over n initial square minus 1 over n final square ይሆናል change in energy። ይሄን ፖዚቲቭ አድርገን ከወሰድን n initial n final square፣ ይሄን ኔጌቲቭ ካደረግን ፋይናል ማይነስ ኢኒሻል እናደርጋለን። ችግር የለውም ዞሮ ዞሮ ያ ነው። ስለዚህ ኢነርጂ ከኤችቪ ጋር እኩል ነው። ኔጌቲቭ ካደረግነው እዚህ ፋይናል ነው የሚቀድመው፣ ኢኒሻል ይከተላል። እዚህ ግን ፖዚቲቭ ካደረግነው ኢኒሻል ይቀድማል፣ ፋይናል ይከተላል። የቦታ መቀየር ችግር የለውም። ስለዚህ ኤን ፋይናል ከኤን ኢኒሻል የሚበልጥ ከሆነ ግሬተር ዛን የሚሆን ከሆነ ያ ማለት ወደ ሃየር ኢነርጂ ስቴት ከሆነ ቼንጅ ኢን ኢነርጂ ፖዚቲቭ ነው የሚሆን። ነገር ግን ኤን ኢኒሻል ከኤን ፋይናል የሚበልጥ ከሆነ ወደ ላወር ኢነርጂ ነው የዘለለው ማለት ነው። ስለዚህ ቼንጅ ኢን ኢነርጂው ኔጌቲቭ ይሆናል። እሺ እንስራ። ካልኩሌት ዘ ኢነርጂ ኢሚትድ ዌን አን ኤሌክትሮን ሙቭስ ፍሮም n = 3 to n = 2 ኢነርጂ ሌቨል። ከኤን ኢኒሻል ከ3 ወደ ኤን ፋይናል 2 ነው የዘለለው። ስለዚህ ቼንጅ ኢን ኢነርጂ ምን ይሆናል? ቼንጅ ኢን ኢነርጂ 2.18 times 10 the power of minus 18 ሲባዛ 1 over n final square 2 square minus 1 over n initial square 3 square ይሆናል። ስለዚህ n ፋይናልን ካስቀደምን እዚህ ኔጌቲቭ ማድረግ አለብን። ስለዚህ 1 over 2 square ማለት 1 over 4 ሲቀነስ 1 over 3 square 1 over 9 1 over 4 ሲቀነስ 1 over 9 1 over 4 0.25 ነው። 1 over 9 ደግሞ 0.1 ነው። ስለዚህ ስንት ይሆናል? 0.15 0.15 ሲባዛ ኔጌቲቭ 2.18 times 10 the power of ኔጌቲቭ 18 0.327 times 10 the power of minus 18 ዶታ ወደዚህ ስትሄድ 3.27 times 10 the power of ኔጌቲቭ 1 እና minus 19 ጁል change in energy ፖዚቲቭ ኔጌቲቭ ለሳይኑ አትጨነቁ። አሁን ከኢኒሻል ከ3 ወደ 2 ነው የወረደው ወደ ፋይናል። ስለዚህ ከወረደ ኔጌቲቭ ነው። ኔጌቲቭ 3.27 times 10 the power of minus 19 ያው 3.27 determine the wavelength of the emitted energy የዚህን emitted የሆነው ኢነርጂ የተለቀቀው ኢነርጂ wavelength ላምዳ ስንት ይሆናል? ያው change in energy hc over ላምዳ ነው። ከዚህ ላምዳ ምን ይሆናል? hc over change in energy ነው። ማካፈል ነው ይሄን ኢነርጂ h 6.63 times 10 the power of minus 4 ሲባዛ c 3.8 3 times 10 the power of 8 over change in energy የተገኘው 3.27 times 10 the power of minus 19 ይሄን አባስተን ስናካፍል
656 ናኖሜትር ይሆናል ዌቭ ሌንግዙ። እሺ እዚህ ኤክሰርሳይዝ ላይ what is the wavelength of a photon in nanometers emitted during a transition from n equal to 5 to n equal to 2 ከ5 ወደ 2 ሲዘል ያለው ዌቭ ሌንግዙ ስንት ይሆናል? ያው ዌቭ ሌንግዙን ለማግኘት ምን ያስፈልገናል? ኢነርጂ ያስፈልገናል። መጀመሪያ ቼንጅ ኢን ኢነርጂ ማግኘት አለብን። ቼንጅ ኢን ኢነርጂ ኢኳል ቱ RH ታይምስ 1 ኦቨር n ኢኒሻል ስኬር ማይነስ 1 ኦቨር n ፋይናል ስኬር። አሁን እዚህ ጋር RH ነው ኔጌቲቭ ነው የሚለውን አትጨነቁበት እሺ። መጀመሪያ ምን ታደርጋላችሁ? 1 ኦቨር n ኢኒሻሉን ስኬር ትሰራላችሁ። 1 ኦቨር n ፋይናል ስኬር ትሰራላችሁ፣ ትቀናንሳላችሁ። ከዛ በRH ታበዛላችሁ። ሳይኑን ምኑ ይወስናል? ከየት ወዴት ነው? አሁን ከ5 ወደ 2 ነው አይደል? ወርዷል። ኢኒሻሊ 5 ነበር፣ ፋይናል 2 ሆኗል። ስለወረደ ቫልዩ ኔጌቲቭ ነው የሚሆነው። ችግር የለም። ስለዚህ መጀመሪያ 1 ኦቨር 5 ስኬርን እንስራ። 1 ኦቨር 5 ስኬርን እና 1 ኦቨር 2 ስኬርን ነው የምሰራው። 1 ኦቨር 5 ስኬር 1 ኦቨር 25 1 ኦቨር 2 ስኬር 1 ኦቨር 4 ልቀንስ እስኪ 1 ኦቨር 4 0.25 1 ኦቨር 25 ደግሞ 0.04 ስለዚህ ልቀንስ ከ0.25 0.04 በቀነስ ስንት ይሆናል? 5 4 1 2 0.21 ይሆናል። የዚህ ልዩነት 0.21 ነው የሚሆነው። ሳይኑን ተውት እርሱትና እንመጣበታለን። አርኤቹ ደግሞ ስንት ነው? 2.18 ታይምስ 10 ዘ ፓወር ኦፍ -18 ነው። ስለዚህ ይሄን በዚህ ሳባዛ 0.21ን በ2.18 ሳባዛ 0.457 ሆነ ታይምስ እዚህ 10 ዘ ፓወር ኦፍ -18 አለ። እሺ እቺ ነጥቧን ወደዚህ አንድ ስቴፕ ሳደርግ 4.57 ታይምስ 10 ዘ ፓወር ኦፍ እዚህ አንድ ስቴፕ ይቀነሳል -19 ጁል። ይሄ ኢነርጂው ነው። ቼንጅን ኢነርጂው ፖዚቲቭ ኔጌቲቭ ቀደም እንዳልነው ኔጌቲቭ ከሃይ ኢነርጂ ወደ ሎው ስቴት ስለወረደ። እሺ ቼንጅን ኢነርጂ ካለ ቼንጅን ኢነርጂ ማለት hc ኦቨር ላምዳ ነው። ሶ ላምዳ ማለት ከዚህ hc ኦቨር ቼንጅን ኢነርጂ ነው። ሶ h ስንት ነው? 6.63 ታይምስ 10 ዘ ፓወር ኦፍ -34 ታይምስ c ስፒድ ኦፍ ላይት 3 times 10 the power of 8 over change in energy 4.57 times 10 the power of -19። እሺ ኖርማል ቁጥሮችን ከቁጥሮች ጋር አባዝተን ነው የምናካፍለው። 6.63 በ3 ሲባዛ 19.82 ነው። ሲካፈል እዚህ ቁጥር 4.57 አለ። ሌላ the power of አንድ ላይ ነው -34 ሲደመር 8 ይሄ -19 ወደ ላይ ሲሄድ ሲደመር 19 ይሆናል። 19 እና 8 27 ኔጌቲቭ 14 ሲደመር 27 ኔጌቲቭ 7 ይሆናል። 10 ዘ ፓወር ኦፍ ኔጌቲቭ 7 ይሆናል። 19.82ን ለ4 ስናካፍል 4.34 ይመጣል ታይምስ 10 ዘ ፓወር ኦፍ -7 እሺ ነጥብ 1 2 ወደዛ ሲሄድ 434 ይሆናል። 2 ስለሄደ 2 ስንቀንስ ከፓወር 10 ዘ ፓወር ኦፍ -9 ሜትር ዌቭ ሌንግዙ ነው። ሶ -9 ማለት ናኖ ሜትር ስንት 434 ናኖ ሜትር ይሆናል ዌቭ ሌንግዙ። calculate the frequency of the green line arising from the electron moving from n4 to n20 ኤሌክትሮኑ ከn4 ወደ n20 ምን ከላው ወደ ሃየር ኢነርጂ ስቴት እየዘለለ ነው። ስለዚህ ፖዚቲቭ ነው ኢነርጂ የሚመጣው። ምን ነው ፍሪኩዌንሲውን ነው ስሩ ያለን። ስለዚህ ቼንጅ ኢን ኢነርጂ ያስፈልገናል። ከn4 ወደ n20 ከዘለለ 1 ኦቨር 4 ስኬር 1 ኦቨር 20 ስኬር ሰርተን መቀነስ ነው። 1 ኦቨር 4 ስኬር 1 ኦቨር 16 1 ኦቨር 20 ስኬር 1 ኦቨር 400 1 ኦቨር 16 0.0625 1 ኦቨር 400 0.0025 እንቀንስ። ከዚህ ይሄን ስንቀንስ ከ0.0625
0.0025 ስንቀንስ 0.06 ይቀራል። 0.06 ቀረ። ስለዚህ ይሄንን ዲፍረንሱን በማን ነው? በአርኤች ነው አይደል የምናባዛው? አርኤች 2.18 ታይምስ 10 ዘ ፓወር ኦፍ -18 በዚህ ሲባዛ 0.06 ማለት 6 ታይምስ 10 ዘ ፓወር ኦፍ -2 ማለት ነው። ይሄም በ2.18 ታይምስ 10 ዘ ፓወር ኦፍ -18 ስናባዛ 6 ከ2.18 ጋር ይባዛል 13.08 ይሆናል። ታይምስ -18 -12 10 ዘ ፓወር ኦፍ -20 ይሆናል። ይሄ ቼንጅ ኢን ኢነርጂው ነው። ፖዚቲቭ ኔጌቲቭ ፖዚቲቭ። ለምን? ከትንሽ ወደ ትልቅ ነው የዘለለው። ዋናው እኛ የፈለግነው ቼንጅ ኢን ኢነርጂ h ታይምስ ፍሪኩዌንሲ ነው። ፍሪኩዌንሲውን ስለፈለግን ኦቨር h እናደርጋለን። ስለዚህ ፍሪኩዌንሲ ኢኳል ቱ ቼንጅ ኢን ኢነርጂ ኦቨር ፕላንክስ ኮንስታንት። ቼንጅ ኢን ኢነርጂ 13.08 ታይምስ 10 ዘ ፓወር ኦፍ -20 ኦቨር ፕላንክስ ኮንስታንት 6.63 ታይምስ 10 ዘ ፓወር ኦፍ -34 13.08 ለ6.63 1.972 ታይምስ -34 ወደዛ ሲሄድ ፕላስ 34 ይሆናል። -20 ላይ 34 ሲደመር 10 ዘ ፓወር ኦፍ 14 ይሆናል። ምን ሄርዝ ምኑ ፍሪኩዌንሲው 1.972 ታይምስ 10 ዘ ፓወር ኦፍ -14 ሄርዝ ይሆናል። እና each spectral line in the emission spectrum corresponds to a particular transition in a hydrogen atom. እያንዳንዱ ስፔክትራል ላይን ነው የሚያሳየው ትራንዚሽኑ ነው የሃይድሮጅን አተም ትራንዚሽን። እና when we study a large number of hydrogen atoms we observe all possible transitions and hence the corresponding spectral lines. ስለዚህ እነዚህን ላይናቸውን ስፔክትራል ላይኖችን ማየታችን አይቀርም። እዚህ ጋር ኤግዛምፕል ላይ ኤሌክትሮን ለምሳሌ ይሄኛው ከ4 ወደ 1 ሲዘል ያለውን እዚህ ጋር ደግሞ ከ3 ወደ 1 ሲዘል ያለው እዚህ የሚያሳየው ዌቭን ነው የሚያሳየው። ምን አይነት ዌቭ ሌንግዙ ምን ያህል ይሆናል። ከ2 ወደ 1 ሲዘል ዌቭ ሌንግዙ ምን ያህል ይሆናል። እየሰፋ ነው አይደል የሚሄደው። ከ4 ወደ 1 ሲሄድ ትንሽ ነበር ዌቭ ሌንግዙ። ከ3 ወደ 1 ሲሆን እየሰፋ ይሄዳል። each horizontal line represents an allowed energy level for the electron in a hydrogen atom. እያንዳንዱ ሆሪዞንታል ላይን የሚያሳየው ምንድነው? የተፈቀደውን ኢነርጂ ሌቨል ነው። መሃል ላይ ሊሆን አይችልም። በኢንቲጀር ነው 4 ወይ 3 ነው ሊሆን ይችላል። ቀደም እንዳልነው መሰላል ላይ መሃል ላይ መርገጥ እንደማንችለው ወይ ይሄኛው። ስለዚህ allowed የሆነው ኢነርጂ ሌቨል ነው የሚያሳየው። the energy levels are labeled with their principal quantum number. እያንዳንዳቸው የራሳቸው ኳንተም ነምበር ቁጥር አላቸው። the emission spectrum of hydrogen include a wide range of wavelengths from the infrared to the ultraviolet. እና emission spectrum ከየት እስከ የት ሊሄድ ይችላል? የተለያየ wavelengths ነው ያለው። ያው ኢሚት ያደርጋል ስንል ወይ አብዞርብ ያደርጋል ስንል ላይትን ነው አይደል? ላይት ከየት እስከ የት? ኢንፍራሬድ ሊሆን ይችላል እስከ አልትራቫዮሌት እስከ ዩቪ ዌቭሌንግዝ ውስጥ ከዛ ሊሄድ ይችላል። እና ቀጣይ ቴብል ላይ show the series of transitions in hydrogen spectrum. they are named after their discoverers. ዲስከቨር ካደረጉ ሰዎች አንፃር ነው የተጻፈው። አሁን ሊማን ያገኘው ምንድነው? ከኢኒሻል ከ2 ወደ 1 ሲዘል ከ3 ወደ 1 ሲዘል ከ4 ወደ 1 ሲዘል ኤሌክትሮን ያለው ስፔክትረም ሪጅኑ አልትራቫዮሌት ይባላል። በባልመር ላይ ያለው ከ3 ወደ 2 ከ4 ወደ 2 ከ5 ወደ 2 ሲዘል ቪዚብል ስፔክትረም ሪጅኑ ቪዚብል ላይት እንዲሁም አልትራቫዮሌት ላይ ነው። ከነዚህ ወደዚህ ሲዘል ፓስቸን ነው ይሄን ዲስከቨር ያደረገው ሰው። ኢንፍራሬድ ስፔክትረም ብራኬት ላይ ኢንፍራሬድ ስፔክትረም እናያለን። for a larger orbit radius a higher atomic energy level, the further the electron drops the greater is the energy. ኤሌክትሮን ከትልቅ ወደ ትንሽ ድሮፕ የሚያደርገው በመሃሉ ያለው ዲፈረንስ ከፍ ባለ ቁጥር
ኢነርጂውም ቼንጅ ኢን ኢነርጂውም ምን ይሆናል ግሬተር ይሆናል። አሁን ኤሌክትሮን ከ2 ወደ 1 ከሚዘል ከ4 ወደ 1 ሲዘል ኢነርጂው ከፍተኛ ወይንም ከ5 ወደ 4 ከሚዘል ከ7 ወደ 4 ቢዘል ሰፋ ሲል መሃል ላይ ያለው ኢነርጂውም ሰፊ ይሆናል። ኢነርጂው ሰፊ ሆነ ማለት ደግሞ ቼንጅ ኢን ኢነርጂ ምንድነው h ታይምስ v ነው። ከፍሪኩዌንሲ ጋር ዳይሬክትሊ ፕሮፖርሽናል ነው። ስለዚህ ፍሪኩዌንሲውም ሃየር ይሆናል። ቼንጅ ኢን ኢነርጂ ደግሞ hc ኦቨር ላምዳ ነው። ከላምዳ ጋር ኢንቨርስ ፕሮፖርሽናል ነው። ኢነርጂው ሲጨምር ዌቭ ሌንግዙ እየቀነሰ ይሄዳል። ኢሚትድ የሆነው ፎቶን እዚህ ጋር ካልኩሌት ዘ ኤነርጂስ ኦፍ ዘ ስቴትስ ኦፍ ዘ ሃይድሮጅን አተም ዊዝን n equal to 2 and n equal to 3 and calculate the wavelength of the photon emitted by the atom when an electron makes a transition between these two states. n equal to 2 ላይ n equal to 3 ላይ ያላቸው ኢነርጂ ያው ሰርተናል። n equal to 2 ሲሆን ኢነርጂው -5.54 times 10 to the power of -19 ነው። 3 ሲሆን እንደዚህ ነው የሚሆነው እና ኤሌክትሮኑ ከ2 ወደ 3 ሲዘል የሚለቀቀው ላይት ዌቭ ሌንግዙ ምን ያህል ይሆናል? ያው ቼንጅ ኢን ኢነርጂውን እንሰራለን። አሁን ፋይናሉ ይሄ ነው አይደል? ከዚህ ይሄንን መቀነስ ነው። ከ2.42 ይሄንን ስንቀነስ -2.42 ማይነስ -5.54 ምን ይሆናል? ፕላስ ይሆናል። ማይነስ ፕላስ። ስለዚህ ይሄ ማለት ከ5.54 ሲቀነስ 2.42 እንደማለት ነው። 5.54 ሲቀነስ 2.42 ከ4.2 ከ5.4 1 ከ5.2 3 3.12 ይሆናል። ቼንጅ ኢን ኢነርጂው 3.12 ታይምስ ያው 10 the power of -19 ተመሳሳይ ስለሆነ ጁል። ሶ ዌቭ ሌንግዙ ምን ይሆናል? ቼንጅ ኢን ኢነርጂ ኢኳል ቱ hc ኦቨር ላምዳ ነበር። ዌቭ ሌንግዙ hc ኦቨር ቼንጅ ኢን ኢነርጂ ይሆናል። h 6.63 times 10 the power of -34 times c 3 times 10 the power of 8 over lam change in energy plus 3.12 times 10 the power of -19 ማካፈል ነው። ይሄን አካፍለን ዌቭ ሌንግዙን ማግኘት እንችላለን። what is the wavelength of a photon emitted during the transition from n initial 10 state to n final 2 state? n initial ከ10 ወደ 2 ሲዘል ያለው ዌቭ ሌንግዙ ስንት ነው? ይሄን በተመሳሳይ ነው የሚሰራው። ኢነርጂውን እንሰራለን። ከ10 ወደ 2 ሲዘል ቼንጅ ኢን ኢነርጂውን ከሰራን በኋላ ላምዳን እንሰራለን እና ዌቭ ሌንግዙ የዚህ ሲሰራ ወደ 3.6 ናኖሜትር አካባቢ ይመጣል። ሰርታችሁ ቼክ ማድረግ ነው። ሊሚቴሽን ኦፍ ዘ ቦር ሞዴል። እንግዲህ እስካሁን የቦር ሞዴልን እያጠናን ነበር። ድክመቶቹ ምንድናቸው? ዘ ቦር ሞዴል ዋዝ አን ኢምፖርታንት ስቴፕ ኢን ዴቨሎፕመንት ኦፍ አቶሚክ ቲዮሪ። በአቶሚክ ቲዮሪ ዴቨሎፕመንት ያው ኤሌክትሮን የት እንዳለ ራዘርፎርድም ሊገልጽ ያልቻለ ነው። ኒውክለሱን ገልጿል እና ኤሌክትሮን ኦርቢት እንደሚዞር በጣም ሰፋ ያለ መግለጫ የሰጠ ነው ቦር። he introduced the idea of quantized energy state for the electron in a hydrogen atom. quantized የሆነ ኤነርጂ ስቴት የኤሌክትሮንን በሃይድሮጅን አተም ነው የገለጸው። the model explains atoms and ions containing only one electrons. ያው ግን የሱ ሞዴል ኤክስፕሌን የሚያደርገው አተሞችን ወይንም አዮኖችን ባለ አንድ ኤሌክትሮኖችን ብቻ ነው። ያ ማለት ሃይድሮጅን አተም ወይንም He+ ሂሊየም ሁለተኛ ኤሌመንት ነው። ግን ፕላስ ከሆነ ምንድነው የሚያሳየው? አንድ ኤሌክትሮን ለቋል ማለት ነው። ሁለት ኤሌክትሮን ነው ሂሊየም ያለው፣ አንድ ለቋል። እና ሊቲየም 3 ኤሌክትሮን አለው። 2+ ማለት ከሶስቱ ሁለቱን ለቋል። ስለዚህ አንድ ኤሌክትሮን። ስለዚህ ለባለ አንድ ኤሌክትሮኖች ነው የሰራው። however the model has several limitations. ግን ሞዴሉ ብዙ ድክመቶች አሉበት የቦር። it does not explain the atomic spectra of more complicated atoms and ions. በጣም ኮምፕሌክስ የሆኑ አተሞችን እንዲሁም አየኖችን አቶሚክ ስፔክትራቸውን ሊገልጽ አልቻለም። even that of helium የሂሊየምን እንኳን ሊገልጽ አልቻለም። ግን ባለ አንድ ኤሌክትሮኖች ያላቸው እንደ ሃይድሮጅን፣ እንደ ሂሊየም አየን፣ እንደ ሊቲየም አየን ያሉትን እንጂ
ከአንድ በላይ ኤሌክትሮን ያላቸውን ሊገልጽ አልቻለም። እሱ አንደኛው ድክመት ነው። ሌላው it does not explain about further splitting of spectral lines in the hydrogen spectra on application of a magnetic field. magnetic field apply በሚደረግበት ጊዜ እነዛ ስፔክትራዎች further እንደሚከፋፈሉ explain አላደረገም፣ split እንደሚሆኑ። it considers electrons to have both known radius and orbit. ኤሌክትሮንን ቦታው ወይንም ራዲየሱ የሚታወቅ ነው፣ ኦርቢትም ያለበት ኦርቢትም የሚታወቅ ነው ብሎ ነው የሰራው እና which is impossible according to Heisenberg's uncertainty principle። ነገር ግን በሄይዘንበርግ uncertainty principle መሰረት የኤሌክትሮንን ሎኬሽን ማወቅ ከባድ ነው የሚል ቲዮሪ ነው ያስቀመጠው። በዚህ ትክክል ያልሆነ ነገር impossible የሆነ ነገር assume በማድረግ መስራቱ የቦህር ሞዴል ሊሚቴሽን ነው።